መምህርነት ብዙ መስዋዕትነት የሚጠይቅ ሙያ እንደሆነ ግልጽ ነው ታዲያ መምህራን በሙያቸው ላይ እንዲቆዩ የሚገፋፋቸው ምንድን ነው ችግሩን በሙሉ ተቋቁመው የሚዘልቁትስ ለምንድን ነው በመምህራን ዙሪያ የሚያጠነጥነው የመጨረሻው የዛሬ ዝግጅታችን እነዚህን ጥያቄዎች ይመልሳል ሰላም ጤና ይስጥልኝ ወላጆችና ልጆች በየሳምንቱ ቅዳሜና ወር ወደ እናንተ የሚደርሰው የዛሬ አበባዎች የተሰኘው ፕሮግራማችን እነሆ ተጀመረ? የሚገኘው የመምህራን ቀን በመላው ዓለም የሚከበርበት ጥቅምት ወር ላይ ነው በሀገራችንም ተከብረው አልፏል ለመሆኑ አንድን መምህር ጥሩ መምህር የሚያሰኘው ምንድን ነው ጥሩ መምህር ሲባልስ ምን ማለት ነው አንድ ልጅ የተማረውን ሁሉ በቃል ሸምድዶ ፈተና እንዲያልፍ የሚያስችል መምህር ነው ወይስ የመጠየቅ የማሰብ የማገናዘብ ችሎታው እንዲዳብር የሚያስችል አንድን ልጅ የተሻለ ዜጋ እንዲሆን የሚረዳው የትኛው ይመስላችኋል ቱ ቲች ዘ ጆርኒ ኦፍ ቲቸር የተባለው መጽሐፍ ላይ ያገኘ ነው ምላሽ ምን እንደሚል እንከታተል በመምህርነታችን ከተማሪዎቻችን ጋር ረጅም በሆነና ውጣውረድ በበዛበት ህይወት ጉዞ አብረን ተጓዦች መሆናችንን ከተገነዘብን ሰብአዊ ፍጥረታት መሆናቸውን አምነንና ተቀብለን ለሰብአዊነታቸው የሚገባውን ክብር ከሰጠን ጥሩ መምህር ለመሆን በሚያስችልን ጎዳና ላይ ነን ማለት ነው ነገሩ የዚህን ያህል ቀላልም ከባድም ነው ጥሩ መምህር የእያንዳንዱን ተማሪ እምቅ ችሎታ ያውቃል እንዴት እንደሚያድግና እንዲያብብ ማድረግ እንደሚችልም ያውቃል ፕሮፌሰር ዊልያም አየርስ በዚህ ረገድ የሚሉትን ተከታትለን እንመለስ የተሻለ ዘዴ በጠንካራ ጎኖች በተሞክሮዎች በችሎታዎችና በክህሎት ላይ የተመሰረተ ዘዴ ማግኘት ይኖርብናል የአምስት ዓመት ወንድ ልጁ የመማር ችሎታው ዘገምተኛ ነው የተባለበት አንድ የአሜሪካ ህንዳዊ ወላጅ ሁኔታው ትዝ ይለኛል ዊንድ ውልፍ ከአርባ የሚበልጡ አዕዋፍን ስምና ከአገር ወደ አገር የመዘዋወር ልማድ ያውቃል አንድ ንስር ዐሥራ ሦስት የጭራ ላባዎች እንዳሉት ያውቃል ያስፈልገው የነበረው አቅሙንና ችሎታውን የሚያውቅለት መምህር ነበር መምህሩ እያንዳንዱ ልጅ ያለውን እምቅ ችሎታ እንዲያዳብር ለመርዳት ፍላጎቱን ወይም ስሜቱን የሚቀሰቅሱትን ነገሮች ለይቶ ማወቅ ይኖርበታል በተጨማሪም ለሙያው ያደረ መምህር ልጆችን መውደድ ይኖርበታል መማር በቀልድና በዋዛ እያዋዙ መሆን አለበት የሚሉ ሰዎች አሉ ታዲያ መማር ሁልጊዜ ጨዋታ መሆን ይኖርበታል ቀደም ሲል ያየ ናቸው ፕሮፌሰር ዊልያም አይርስ ማስተማርን በተመለከተ ሰዎች ያሏቸውን አስር የተሳሳቱ አመለካከቶችን ባሳተሙት መጽፋቸው ላይ ዘርዝረዋል ከነዚህም አንዱ ጥሩ መምህራን የሚያስተምሩት እንደ ቀልድ አድርገው ናየው የሚለው ነው ምን እንደሚሉ እንስማቸው ቀልድ ትኩረት ይከፋፍላል ያዝናናል ቀልደኞች ተጫዋቾች ናቸው ቀልዶች አስደሳች ሊሆን ይችላሉ ትምህርት ደግሞ ሙሉ ትኩረት የሚጠይቅ የሚመስጥ የሚያስገርምና ግራ የሚያጋባ ሊሆን ይችላል አብዛኛው ጊዜም ውስጣዊ የሆነ የደስታ ስሜት ይፈጥራል ትምህርቱ በጨዋታና ቀልድ መልክ ሊሰጥ የሚችል ከሆነ ጥሩ ነው ይሁን እንጂ የግድ በጨዋታ መልክ መቅረብ አለበት ማለት አይደለም ማስተማር በጣም ሰፊ የሆነ የእውቀት አድማስ ችሎታ ክህሎት ማስተዋልና ማመዛዘንን ይጠይቃል ከሁሉ በላይ ደግሞ አሳቢ ሰው መሆንን ይፈልጋል በጃፓን የናጎያ ከተማ ነዋሪ የሆነው ሱሚዮ በተማሪዎቹ ላይ ይህን ችግር አስተውሏል ብዙዎቹ የሁለተኛ ደረጃ ተማሪዎች ከቀልድና ከጨዋታ ሌላ ለምንም ነገር ደንት አይላቸውም ጥረት የሚጠይቅ ምንም ነገር ማድረግ አይፈልጉም ይለናል የእኛ መምህር አነስ ይህን ሀሳብ ትጋራላችሁ ምላሹን ለእናንተ ልተው ሮሳ በብሩክሊን ኒውዮርክ የተማሪዎች አማካሪ ነች የምትለውን ተከታትለን እንመለስ ተማሪዎች በአጠቃላይ ትምህርት አሰርቺ ነው የሚል አመለካከት አላቸው መምሩም አሰርቺ ነው ሁሉ ነገር ጨዋታና ቀልድ መሆን አለበት ብለው ያስባሉ ከትምህርት የሚያገኙት ውጤት በሚያደርጉት ጥረት ላይ የተመካ መሆኑን መገንዘብ ይሳናቸዋል የወጣቶች ትኩረት ያረፈው በቀልድና ጨዋታ ላይ ብቻ ከሆነ ከፍተኛ ጥረት እንዳያደርጉ መሰናክል ይሆንባቸዋል መስዋዕትነት እንዳይከፍሉ እንቅፋት ይሆንባቸዋል ዋናው ችግር አረቀው ለማየት አለማቻላቸው ነው አሁን በርትተው ቢሰሩ ወደፊት ብዙ ጥቅም እንደሚያስገኝላቸው የሚያስቡ ተማሪዎች በጣም ጥቂት ናቸው በሀገራችንና በመላው ዓለም የሚገኙ በሚሊዮን የሚቆጠሩ መምህራን ምንም አይነት ፈተና እንቅፋትና ብስጭት ቢገጥማቸውም በመረጡት ሙያ ላይ ጸንተዋል በሺ የሚቆጠሩ ተማሪዎች ይህ ነው የሚባል እውቅና እንደማያገኙ እያወቁ አስተማሪን ለመሆን እንዲጣጣሩ የሚያነሳሳቸው ፍላጎት ምንድን ነው ተስፋ ሳይቆርጡ እንዲቀጥሉ የሚያደርጋቸውስ ምን ይሆን ኢና የተባለችው ሩሲያዊት መምህርት ተስፋ እንዳትቆርጥ የረዳትን ስትናገር እንከታተላት ተማሪዎቻችሁ የነበሩ ልጆች አድገው ትልቅ ሰው ሲሆኑና ከእናንተ የተማሩት ነገር በጣም እንደጠቀማቸው ሲናገሩ መስማት በጣም ያስደስታል ከእናንተ ጋር ያሳለፉት ጥሩ ጊዜ ሁልጊዜ ትዝ እንደሚላቸው ሲናገሩ መስማት በጣም ያበረታታል አንዳንድ መምህራን በጣም ከሚያረካቸው ነገር አንዱ ተማሪዎቹ ለትምህርት ያላቸውን የማወቅ ጉጉት እንዳነሳሱ ማወቃቸው ነው ለምሳሌ አንድ የታሪክ መምህር ስለ አንድ የታሪክ ትምህርት ከገለጸ በኋላ አንዳንድ ተማሪዎች እባካታ ቁም ተጨማሪ ነገር ንገረን ሲሉት እንደነዚህ ያሉት የልጆችን ልብ ፈንቅለው የሚወጡ አስተያየቶች በልጆቹ ላይ አዲስ የሆነ ስሜት እንዲፈጥር ማድረግ መቻሉ ደስ ይለዋል አንዳንድ መምህራንን በጣም ከሚያረካቸው ነገር አንዱ ተማሪዎቹ ለትምህርት ያላቸውን የማወቅ ጉጉት እንዳነሳሱ ማወቃቸው ነው ለምሳሌ አንድ የታሪክ መምህር ስለ አንድ የታሪክ ትምህርት ከገለጸ በኋላ አንዳንድ ተማሪዎች እባካ አታቁም ተጨማሪ ነገር ንገረን ሲሉት እንደነዚህ ያሉት የልጆችን ልብ ፈንቅለው የሚወጡ አስተያየቶች በልጆቹ ላይ አዲስ የሆነ ስሜት እንዲፈጥር ማድረግ መቻሉ ደስ ይለዋል አንድን ርዕሰ ትምህርት በሚገባ ለመረዳት ስለቻሉ አይናቸው ሲበራ ማየት በጣም ያስደስታል ተማሪ ወይም ወላጅ ከሆናችሁ መምህሩ ለሰዋው ጊዜ ጥረትና አሳቢነት አመስግናችሁ ታውቃላችሁ ወይም አመስጋኝነትን የሚገልጽ ማስታወሻ ወይም ጽሁፍ ልካችሁ ታውቃላችሁ መምህራንም የሚሰጣቸው ምስጋና በጣም ያበረታቸዋል መንግስት ወላጆችና ተማሪዎች ለነሱም ሆነ እነሱ ለሚሰጡት አገልግሎት ከፍተኛ ግምት መስጠት ይኖርባቸዋል መምህርና ደራሲ የሆኑት ሉአን ጆንሰን ምን እንዳሉ ተከታትለ እንመለስ ስለ አንድ መምህር ለሚደርሰኝ ለእያንዳንዱ አሉታዊ አስተያየት መቶ የሚያክሉ አዎንታዊ አስተያየቶች ይደርሱኛል ይህም ከመጥፎዎቹ መምህራን ይልቅ ጥሩዎቹ በጣም ብዙ በሆነ እጥፍ ይበልጣሉ የሚለውን እምነቴን አጠናክሮልኛል እንዲያውም ብዙ ሰዎች የቀድሞ መምህራቸውን ፈልጎ የሚያገኝላቸው መርማሪ እስከ መቅጠር ደርሰዋል መምህሮቻቸውን አግኝተው ለማመስገን የሚፈልጉ ሰዎች በርካታ ናቸው የአንድን ሰው ትምህርት አስፈላጊ መሰረት የሚጥሉት መምህራን ናቸው በጣም እውቅ በሆኑ ዩኒቨርስቲዎች የሚያስተምሩ በጣም ጎበዝ ፕሮፌሰሮች እንኳን ጊዜያቸውንና ጥረታቸውን ሰውተው ትምህርት እውቀትንና ማስተዋል የመቅሰም ፍላጎታቸውን ያዳበሩላቸውን መምህራኖቻቸው ውለታ እንዳለባቸው ይሰማቸዋል በመንግሥትም ሆነ በግል የስራ ዘርፍ የተሰማሩ ታላላቅ ባለስልጣናት በሙሉ በአንድ ወቅት ተማሪ ነበሩ የማወቅ ፍላጎታችንን ላነሳሱት ልባችንንና አእምሮችንን ለቀሰቀሱት ለእውቀትና ለማስተዋል ያለንን ጥማት የምናረካበትን መንገድ ላሳዩን ለእነዚህ ወንዶችና ሴቶች መምህራን ክብርና ምስጋና ይገባቸዋል ለዛሬው በዚሁ ላብቃ መልካም ጊዜ ይሆንላችሁ